ጤና ይስጥልን። ዛሬ የምንገኘው በሰሜን ሸዋ ክፍለ ሀገር ሲሆን በድሮ ሰሜን ሸዋ ማለት ነው፣ በአጃና ወረዳ አጃና ወረዳ አጃና ሚካኤል የሚባልበት ቦታ ላይ ያለ ነው። አጃና ሚካኤል ተአምሩን ሰምተን የጸበሉን ፈዋሽነት ለየት ያለ ጸበል መሆኑን ሰምተን የመጣ ነው። ከዚህ ቀደም ጻድቃኔ ማርያም ሄደን የቀረጸውን አይተናል። ዛሬ ደግሞ ትላንትና ነው በነገራችን ላይ በእኛ አቆጣጠር ወይም ደግሞ ትላንትና ታህሳስ 7 ነበር 2004 ጻድቃኔ ማርያም። ዛሬ ደግሞ ታህሳስ 8 2004 በዚህ በአጃና ሚካኤል ታሪኩን ሰምተን መጥተናል። በነገራችን ላይ ከጻድቃኔ ማርያም እዚህ ለመድረስ የሁለት ሰዓት የእግር መንገድ 2 ሰዓት ከ20 ደቂቃ የእግር መንገድ ነው የተጓዝነው። አብዛኛው ሜዳማ ሲሆን እዚች አካባቢ መረጃ አካባቢ ላይ ዳገትና ቁልቁለት አለ። አጃና ሚካኤል ለየት ያለው ነገር የሚያደርገው ምንድን ነው? በምታይን ጸበል ተጠምቄ ነው የወጣሁት። ጸበሉ የሚያጠምቀው ከላይ የሚወርድ ፏፏቴ ኖሮ ከስር ግን በቀስተ ደመና ነው ቀስተ ደመና ነው ውርር አድርጎ ሰውን የሚያጠምቀው ሰውን የሚያጠምቀው። ይሄ ቀስተ ደመና ደግሞ የእኛ የሀገራችን የኢትዮጵያ ብሔራዊ ቀለም ነው። አስራትን ቀስተ ደመና በሰመለት እና የማርያም መቀነት እያልን ነው ብዙዎቻችን ስናድግ የነበረው። ምንድን ነው ምልክታችን ነው፣ የኢትዮጵያኖች ምልክት ነው። ገዳሙን መቼ እንደተመሰረተ አብዛኛው ሊያስረዳን የሚችል ሰው አላገኘንም። ግን በአንዳንድ አልፎ አልፎ ደጅተኞች እንደነገሩን ይህ ገዳም ከሰባት መቶ ዓመት እድሜ በላይ እንዳለው ነው የሰማሁት። እርግጠኛ አይደለሁም፣ ግን ያለው ነገር ያንን መስለው። ከምንም በላይ ግን ስለ ጸበሉ ስላለው ሁኔታ ነው ውስጡን ገብቼ የተጠመቅኩት። በእርግጥም ቀስተ ደመናው ሲወረኝ አይቻለሁ። ከላይ ጠብ ጠብ የሚል ከላይ በብዛት ነው በፏፏቴ የሚወርደው። ታች ግን ብዙ የጸበሉ ውሃ የለው፣ በአብዛኛው ቀስተ ደመናና የተወሰነ ውሃዎች እዚህ ጋር። ቅድም ሲጀመር ያያችሁ አሁን ያለበት የሚካኤል ቤተክርስቲያን አሁን ያለበት ታቦት ያለበት ነው። ቀደም ብሎ ግን አብረን ወደ እሱ እንሄዳለን፣ ወደዚህ ጋር እንትናደርገው ና ቀደም ብሎ ግን ይሄ መቆያው እንደነበረ ነው የሚያመላክተው። ለዚህም እርግጠኛ የሆነ ማጣቀሻ ባይኖርም ግን እንደተረዳሁት ይሄ የቆየ ቤተክርስቲያን መሆኑን ማስረጃው ጉዳቱ እንዳለ ሆኖ ኮርኒሱ ነው። እኔም በተለይ ኮርኒሱ እንደምትመለከቱት ይሄ የጥንት አሰራር ነው። በተለይ እንደዚህ አይነት ኮርኒሶች የሚገኙት በጣና ገዳማት ላይ ነው። ጣና ሌክ ጣና በጣና ሐይቅ ላይ የሚገኙ እነ ውራ ክዳነ ምሕረት ክብርሃን ገብርኤል ያሉ ቤተክርስቲያናት አካባቢ ያለ የሲሊንግ ወይም ደግሞ የኮርኒስ ስራ ነው። ቤተክርስቲያኑን መስኮቶቹም እንደምታዩት ቋሚዎቹ የመስኮቶቹም ጣውላዎች ከአንድ ወጥ ሆነው ትልልቅ ዛፎች የተገኘ ነው እንደሚያሳየው። ይሄ የምታዩት ጭቃ የታደሰ አሁን የታደሰ ይምሰል እንጂ እዛ ጋር የፈራረሰ እንዳየሁት ከውስጡ በድንጋይና ጭቃዎቹን አብረው ድንጋዩና ጭቃውን አብረው ጭቃውን እንደ መጣብቅ ወይም ደግሞ አሁን ዛሬ ጊዜ እንደ ሲሚንቶ እንደምንጠቀምበት ድንጋዩን ደግሞ እየደረደሩ የተጠቀምበት ሲሆን ከላዩ ላይ ግን ጭቃውን ምርግ አድርገው ጭቃውን መርገውለት ልክ በጭቃ የተሰራ ይመስላል። ከዛ በላይ ደግሞ እነዚህ ዘመናዊ መጣሽ የመሰለ ግን ከድሮ ጊዜ ጀምሮ የምንጠቀምበትን የነጭ ድንጋይ ወይም ደግሞ የኖራን ቀለም ተቀብቷል። ለማሳያ እንዲሆናችሁ ይኸው እዚህ ጋርም የፈረሰውን ድንጋይ አለ ማለት ነው። ፈርሶ የሚታየናል። ይሄኛው እዚህ ጋር እንደምትመለከተው ድንጋዮቹ ተነባብረው ነው ያሉት። የራሳቸው የሆነ ውበት አላቸው። እነዚህ ንብርብሮች ድንጋዮቹ በመሀላቸው የተያዙት እንደሚመለከተው በጥቁር ጠቆር ባለ ጭቃ ነው። ይህ ጭቃ እንደ መጣብ እንደ ማያያዣ ወይም እንደ ሲሚንት ነው የተጠቀሙት። የቀረውን ነገር ደግሞ አለፍ አለፍ እያልን ለማየት እንሞክራለን። ግን ዋናው ነገር ምንድን ነው? እኔ በጣም ዛሬ ግርም የሚለኝ ነገር በተለይ በዚህ በሸዋ አካባቢ ላይ የሚገኙ በርካታ ገዳማት እነዛም ገዳማት ቅዱሳኖች ብዙ የፈለቁበት አካባቢ መሆኑና ጸበሎቹም ደግሞ በጣም እጅግ ፈዋሽነት ያላቸው ጸበሎች የሚገኙ ይመስል። ለምሳሌ በታች በእነ ሸንኮራ ዮሐንስ ያሉበት ነው፣ እነ ዶፋ ሚካኤልም አሉ። ከዛ በኋላም ደግሞ ወደ በስተ ሰሜን ምዕራብ አካባቢ ደግሞ እነ አቡነ ሀብተ ማርያም ገዳማት እና እነ
ደብረ ሊባኖስ ገዳም ያሉ ሲሆን እንደዚሁ ደግሞ በዚህ መስመር ደግሞ ጻድቃኔ ማርያም ጸበል ያለበት ጻድቃኔ ቤተ ማርያም ቤተክርስቲያን እንደዚሁ ይሄ ደግሞ አጃና ሚካኤል ቤተክርስቲያን ነው እና በአብዛኛው የሸዋ አካባቢ ያለው ነገር ሳየው በጣም ቅዱስ በተለይ በቀደምት ጊዜ የነበሩት ቅዱሳን አባቶች የወጡበት እና አቡነ ሀብተ ማርያም እና አቡነ ተክለ ሃይማኖት የወጡበት አካባቢ ነው። በተለይ ጸበሉም አካባቢውም በጣም ጥሩ ነው። አዲስ አበባ ውስጥ እንኳን ራሱ በአዲስ አበባ አቅራቢያ እጅግ ፈዋሽ የሆኑ ጸበሎች በተለይ እንጦጦ አካባቢ ያሉት የሚገኙ አሉ። ከአዲስ አበባ ወጣ ብለን ደግሞ እነ ዝቋላ አቦንም መጥቀስ የምንችልበት አለና በአጠቃላይ ለጊዜው ይሄን ይመስላል። የሚጨምር ነገር ካለ መለስ ብዬ ጨምርላቸው ነው። እስከዛው መልካም ጊዜ እንደሆነ እመኛለሁ። በተረፈ በመጨረሻ ላስተላለፍ የምፈልገው አልፎ አልፎ እንደዚህ በአንዳንድ አጋጣሚዎች እየሄድኩ የምጎበኛቸውን ገዳማት ቀርጬ አቀርባለሁ። እንደዚህ በተለያየ ሚዲያ ለእናንተ አቀርባለሁ። እናንተም በምትሄዱበት የምታዩት መልካም ነገር እያቀረባችሁ ለትውልድ ቅርስ እንድናስተላልፍ ጋብዛለሁ። በስተመጨረሻ እና የሚካኤልን ተአምር ዜጉ በሚል የዚህ ፕሮግራም አጠናቀለው። አመሰግናለሁ። አጥሩ ራሱ እንደምትመለከቱት ነው። እስካሁን በካሜራማን ሲያግዘን የነበረው አቶ ሳሚ ናቸው። አቶ ሳሚ ስለ ቦታው ምን ትላለህ? ሳሚ ምን ትላለህ? አይቶ ካላየው በስተቀር በቃላት የሚገለጽ ነገር አይደለም። ስለ አጃና ሚካኤል የእውነትም አየኸው? ቀስተ ደመናውን ሲያጠምቅ ሰው እንዴ! በጣም በጣም ልዩ የሆነ ነገር ነው። ቅዝቃዜውስ እንዴት ነው? ከላይ ራሱ ወርዶ እንትን እንደ ጉድ ነው የሚጠበጥብ። ግን የፈውስ ቦታ ነው፣ ብዙ ሰዎችን ይፈውሳል። ሰዎች ተጠምቀው እየሄዱ ነው። ይህን ዳገት ወጥተው ጨርሶት ማለት ነው። እንግዲህ አሁን ከዚህ በኋላ ይኸው ቤተክርስቲያኑ እንደምትመለከቱት እዚህ ነው። ይህን መንገድ ይዘን ወጥተናል። ከዚህ በኋላ ይህንን ዳገት ጨርሰን እዛ አናት ላይ መውጣት አለብን። እች ነች ዳገት ተብላ በዚህ በአጃና ሚካኤል ውስጥ ያለችው። በቀረ ግን ሜዳ ነው የምንሄደው። ዙሪያውን ገደል ነው። ገደል ውስጥ ነው ያለው የአጃና ሚካኤል፣ ያው እንደምትመለከቱት ነው። ግን በረከቱ ልዩ በረከት ነው ያለው። በረከቱ እንደኛ ይድረሳችሁ። እናንተም ቴንክ ዩ። ተራ የምትላትን ወተናት። እንግዲህ አሁን ወደ ቁልቁል እንዲህ እንመልከት እስቲ። ቤተክርስቲያን እዚህ ጋር ነው ያለው። ይሄ መጀመሪያው ቤተክርስቲያን ቀይ ጣራ፣ ያኛው አረንጓዴ ጣራ ነው። አብዛኛው ከሱ ጀርባ ያለው እንዳለ ገደላማ ነው። ይህም ተራራማ ነው። እዚህ ጋር ሶስት ሴቶች ጸበል ተጠምቀው ደክማቸው አረፍ ብለዋል። ከዚህ በኋላ የሚኖራቸው መንገድ ግን ቀና እንደሚሆን ነው ተስፋ የምናደርገው። ካሜራማን ሳሚም ደክሞት ቁጭ ብሎ እኔ እየሰራው ነው ያለው። ሳም አንስቼዋለሁ፣ አስገብቼላለሁ ከርቀት ሁሉ በሚያምር ሁኔታ አርት ይመስላል አልከኝ። ከዚህ ጋር ስለዚህ ይመስላል ወደኋል ግን ቦታው ነው የሚቀረን። መንገድ እያሰብክ ነው? ገና የሁለት ሰዓት ከሀያ መንገድ ይቀርሃል እኮ። ስንመጣ ብዙ ደክመሃል እንዴ? እዚህ ጋር ደርሰን እንዴት ግን እዚህ ጋር ሶስት ደቂቃ ሁለት ደቂቃማ እኮ እዚህ ጋር ይሄ እንዳገት የምንወጣ መስሎ ሚካኤልን በረከት አግኝተን እየተመለስን ነው። ይህንን ቪዲዮ የሚያያችሁ ሰዎች የሚካኤል በረከቱ ይድረሳችሁ። እዚህ ቦታ መጠጸበን ለመጠመቅ ለመባረክ እግዚአብሔር ይርዳችሁ። ሚካኤል በረከት አይለያችሁ። በተረፈ ሳሚ የምትለው ነገር አለ? እኔም ብዙ መርቄያለሁ። ዋሻ ሜዳን ያለ መርቃቸዋል። ለሚያዩትስ ነው ይሄን የሚያዩት? ሚካኤል ምን አመጥቶ ማየት ማንኛውም ኢትዮጵያ ነው። እናመሰግናለን።